የተከበራችሁ ኡነታውን የምትታዘቡ ሰዎች ሆይ ካትሌት ፍሬወይኒ ኃይሉ በኦሎምፒክ አለመሳተፍ ጋር ተያይዞ የሚነዛው መረጃ ከኡነት እየራቀ ነው። አትሌት የማነ ጸጋይ የግሉ ጥላቻ የመነጨና የተቀናበረው ሸት ያሰራጨ ነው። እኔ በሰዓት ያንደኛ ነኝ። የፍሬወይኒ አለመመረጥ ከኔ ጋር የሚያያይዘው ነገር የለውም። እኔም ሆንኩኝ ፍሬወይኒ እኮ ሁለታችንም የትግራይ ተወላጆች ነን። ነገር ግን በኤፍኤም መቀሌ 104 ከራሳቸው የግል ጥላቻ ካላቸው አጀንዳ በማድረግና በግል ህይወቴም በመግባት የሚደረግ ጥረት ተቀባይነት የለውም። ኃላፊነትም የጎደለው ተግባር ነው ትላለች ጉዳፍ ጸጋይ በፌስቡክ ገጿ ላይ በትግርኛ ያጋራችው መልእክት። ጉዳፍ ጸጋይ ደስታ በሚለው ይፋው የፌስቡክ ገጿ ላይ ይህን ሐሳብ ካጋራች በኋላ ሁሉ ስፖርት ተጨማሪ ምርመራዎችን ይዞ ብዙ ጉዞዎችን ተጉዟል። ለመሆኑ ፍሬወይኒ ኃይሉና ጉዳፍ ጸጋይ እንዲሁም ባለቤቷ ምን ያገናኛቸዋል? በኔ ላይ ሐሰተኛ መረጃ እየነዛ ነው የተባለው አትሌት የማነ ጸጋይስ ማን ነው? ጉዳፍ አሁን ያላት ወቅታዊ አቋምና ፍሬወይኒ ኃይሉ ጋር የተገናኘው ጉዳይ በእውነትስ እንዴት ያለ ነው ሲል ምርመራ ሰርቷል። እናንተም ለጥቂት ደቂቃዎች አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አትሌት ጉዳፍ ጸጋይ በማዕከላዊ ትግራይ ክልል ቦራ ከተማ ነው የተወለደችው። ስፖርት በትምህርት ቤት መጀመሯን የምትናገረው ጉዳፍ በ2013 እንደ አውሮፓውያን አቆጣጠር መጨረሻ በኔዘርላንድስ የተሳተፈችበት የመጀመሪያው ውድድር ነው። በዛው ውድድር አንደኛ ሆና በማጠናቀቅ ሪከርድም ሰብራለች። በ21 በፈረንሳይ በ1500 ሜትር የቤት ውስጥ ውድድር አዲስ ክብረ ወሰንም ማስመዝገብ ችላለች። ጉዳፍ ያለፉት 2 ዓመታት በተለይ በትግራይ ጦርነት ምክንያት ፈታኝ ጊዜ በታሳለፈም ትልቅ ስኬቶች ግን አስመዝግባለች። ስናሸንፍ ለቤተሰቦቻችን ደውለን እንኳን ደስ አላችሁ ለማለት በማይችሉበት ሁኔታ ውስጥ ነበሩ። በተለይ ቡዳፔስት አትሌቲክስ ሻምፒዮናን ስናስተውስ ነገር ግን በስራችን ላይ ትኩረት አድርገን ባለቤቴም እየረዳኝ ስኬት ማስመዝገብ ችለናል ትላለች። ለመሆኑ ባለቤቷ ማን ነው ሲል ሁሉ ስፖርት ይፋዊ መረጃና በግልጽ የምታየቀው ህሉፍ ይደጉ ነው። ጉዳዩ የሚጀምረው እዚህ ጋር ነው። አሰልጣኝ ህሉፍ ይደጉ ጉዳፍን ጨምሮ የተለያዩ አትሌቶችን የሚያሰለጥን ለስኬትም ያበቃ ጎበዝ አሰልጣኝ ነው። ወጣቶች ላይ ተስፋ ያለው በአሁኑ ጊዜም በፓሪስ ኦሎምፒክ የሚገኘው ወጣቱ ቢኒያም ማሪን ጨምሮ ሌሎችም ያሰለጠነ ነው። የአትሌት ፍሬወይኒ ኃይሉም አሰልጣኝ እንደነበረ ግን ልብ ማለት ይገባል። ከቅርብ ጊዜ አለመግባባት ነው ተብሎ በተገለጸ ምክንያት አትሌት ፍሬወይኒ ኃይሉ ከህሉፍ ይደጉ ስር ወጣ በሌላ ሰው እየሰለጠነች ትገኛለች። ይህ በእንዲህ እንዳለ የፓሪስ ኦሎምፒክ የምርመራ ጊዜ ደረሰ። በዚህ ወቅት ታምሮ አለሙ የተባለ የስፖርት ጋዜጠኛ በማህበራዊ ገጹ ላይ ባጋረው መረጃ ለፍሬወይኒ ኃይሉ አለመመረጥ አንዱ ምክንያት ህሉፍ ይደጉ ነው፣ ከእርሱ ባላረጋግጥም ስብሰባ ላይ ግን እርሷ ከተሳተፈች እኔ ወይ ከአሰልጣኝነቴ እለቃለሁ እስከ ማለት ድረስ በስብሰባ ላይ ተናግሯል ብሎ ይገልጻል። አትሌት ፍሬወይኒ ኃይሉ ደግሞ ግፍ ተሰርቶብኛል፣ ጉዳፍ ጸጋይ በሶስት የማይቻልበት ውድድር ሶስቱንም በማታሟላበት ሁኔታ እየሮጠች እያለ እኔ ግን የተሻለ ሰዓት እያለኝ እንዳሮጥ ተከለከልኩ ትላለች። ይህንን መረጃ የያዘ ሌላኛው ሰው አትሌት የማነ ጸጋይ ነው። የማነ ጸጋይ ማን ነው ብለን ለማጣራት ባደረግነው ሙከራ የተሻሉ ጥረቶችን አድርጎ ኢትዮጵያን ወክሎ የቀድሞ አትሌት ነው። ኢትዮጵያን ወክሎ በተለያዩ ሀገራት የዓለም ሻምፒዮናዎች ላይ ሜዳሊያዎችን ያገኘ የቀድሞ አትሌት ነው። ከሰሞኑ በመቀለ ኤፍኤም 104 ባወራው ሀሳብ ላይ ፍሬወይኒ ኃይሉ እንዳትመረጥ ያደረጉት ጉዳፍና ባለቤቷ ናቸው የሚል ሀሳብን አጋርቷል። ጉዳፍ ግን ትላለች፣ የተከበራችሁ የምትታዘቡ ሰዎች ወይ ከአትሌት ፍሬወይኒ ኃይሉ በኦሎምፒክ ካለመሳተፍ ጋር ከኔ ጋር የሚያያዝ ነገር የለውም። ይህ እጅግ ፍጹም ከእውነት እየራቀ ነው። የማነ ጸጋይ የሚያጋራው የራሱን ጥላቻ ነው እንጂ የኔም ሆነ የባለቤቴ ጉዳይ የለበትም። በግል ህይወት ያትጉብኝ ስትል ጉዳፍ ትጠይቃለች። በእርግጥ ጉዳፍ አሁን ትልቅ ጉዳይ ላይ ነው ያለችው። በፓሪስ ኦሎምፒክ ላይ ታሪክ ለመስራት በተለያዩ ጥረቶችን እያደረገች ትገኛለች። የቀረኝ የኦሎምፒክ ወርቅ ሜዳሊያ ማሸነፍ ነው የምትለው ጉዳፍ እስካሁን ምን አሳክታ ነው የቀረኝ የኦሎምፒክ ሜዳሊያ ነው የምትለውን ሁሉ ስፖርት የጉዳፍን እስከዛሬ ውጤቶች ለማጣራት ሞክሯል። በእርግጥም ጉዳፍ ትልቅ ምርጥና ብዙ ውጤቶችን ያገኘች አትሌት ነች። 1500 ሜትርን 3 ደቂቃ ከ50 ሴኮንድ ከ31 ማይክሮ ሴኮንድ
በጃሚን 2024 ገብታለች። 5000 ሜትር እና 14 ደቂቃ ከ00 21 በመግባት ያለም ሪከርድ ባለቤት ነች። በዩጂን 2023 ይህን ታሪክ ማስመዝገብ ትችላለች። በተመሳሳይ በ10000 ሜትር በ29 ደቂቃ ከ05 ሴኮንድ ከ92 ማይክሮ ሴኮንድ በዩጂን 2024 ምርጥ ሰዓት አስመዝግባለች። 800 ሜትርን 1 ደቂቃ ከ57 ሴኮንድ ከ52 ሴኮንድ እንዲሁም 1500 ሜትርን 3 ደቂቃ ከ53 ሴኮንድ ከ09 በመሮጥ በሊቨን 21 ታሪክ የሰራች ድንቅ አትሌት ነች። 3000 ሜትርን 8 ደቂቃ ከ16 ሴኮንድ ከ69 ማይክሮ ሴኮንድ በበርኒንግሃም በ2023 ሮጣለች። ጀግኖ አትሌት ጉዳፍ ጸጋይ ደስታ የኦሎምፒክ ጨዋታዎችን 5000 ሜትር በ2020 ቶኪዮ የነሐስ ሜዳሊያ፣ በወርልድ ሻምፒዮና በ22 በዩጂን በ5000 ሜትር የወርቅ፣ በ23 ቡዳፔስት በ10000 ሜትር የወርቅ በማምጣት ሀገሯንና ራሷን ከፍ ማድረግ የቻለች፣ የኢትዮጵያንም ህዝብ ያስደሰተች፣ ሀገሯንም ያስጠራች ድንቅ አትሌት ነች። 2022 ዩጂን 1500 ሜትር የብር፣ በ2019 ዶሃ በ1500 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ነበረች። በወርልድ ኢንዱር ሻምፒዮንሺፕ በ22 ቤልግሬድ በ1500 ሜትር ወርቅ፣ በ24 ግላስጎ በ3000 ሜትር የብር፣ በ2016 ፖርትላንድ በ1500 ሜትር የነሐስ፣ በዳይመንድ ሊግ በ23 በ5000 ሜትር አንደኛ፣ በወርልድ ጁኒየር ሻምፒዮንሺፕ በ2014 በዩጂን በ1500 ሜትር የብር ሜዳሊያን ያገኘችው ጉዳፍ ጸጋይ ደስታ። ጉዳፍ እንደምትለው እርግጥም የቀራት የኦሎምፒክ የወርቅ ሜዳሊያ ነው ማለት ይቻላል። ሁሉ ስፖርት ይህን ዘገባ በሚሰራበት ጊዜ ጉዳፍ 5000 ሜትርን በአሳዛኝ ሁኔታ 9ኛ ወጥታ አጠናቃ፣ 1500 ሜትርን የመጀመሪያውን ዙር በአንደኛ አልፋ፣ ግማሽ ፍጻሜውንም 4ኛ ሆና ለፍጻሜ አልፋለች። በፓሪስ ኦሎምፒክ ኢትዮጵያን በ5000 ሜትር ፍጻሜ የወከለችው፣ በ5000ና በ10000 ሌላ ፍጻሜ የሚጠብቋት ጉዳፍ ትልቁ ህልሟ በኦሎምፒክ ወርቅ ሜዳሊያ ማሸነፍ መሆኑን ገልጻለች። ኦሎምፒክ ትልቅ ውድድር ነው የምትለው ጉዳፍ ሌሎች ውድድሮችን ሁሉንም ማሳክቻለሁ፣ ትልቁ ህልሜ ብቸኛው የቀረኝ የኦሎምፒክ ወርቅ ሜዳሊያ ነው ባይነች። ከፍተኛ ዝግጅት ለኦሎምፒኩ ማድረጓን የገለጸችው ጉዳፍ ይህ ህልሜ ነው፣ ህልሜንም ለማሳካት ብዙ ጠንካራ ስራ ሰርቻለሁ፣ ከፈጣሪ ጋር ጥሩ ነገር ጠብቃለሁ በማለት ተናግራለች። ጉዳፍ በኦሎምፒክ በማሸነፍ የራሷን ታሪክ ለመቀየር መዘጋጀቷን እየገለጸች ነው። በእርግጥም ሁለት እድሎች ይቀሯታል። ይህ በእንዲህ እንዳለ ሌላኛውን መረጃ እናያይዘው። ፍሬወይኒ ሀይሉ ሌላኛዋ የኢትዮጵያ አትሌት የትግራይ ተወላጅ፣ እርሷ በጉዳፍ ምክንያትና በጉዳፍ ባለቤት በህሉፍ ይደጉ እንደተገፋች ታምናለች። ለፓሪስ ኦሎምፒክም ያልተመረጠችው በዚህ በተደረገባት አሻጥርና በሴራ ነው ብላ ነው የምታ ነገር ግን የአትሌቶቹ ስም ይፋ እንደተደረገ ቀጥታ ወደ መገናኛ ብዙሃን በመምጣት እኔ ነኝ የሚገባኝ፣ በ5000 ሜትር ጉዳፍ አይደለችም፣ ከእርሷ የተሻለ ሰዓት አለኝ አለች። የኢትዮጵያ አትሌቲክስ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽንም የአትሌት ፍሬወይኒ ሀይሉን ቅሬታ ሰምቶ በ5000 ሜትር አራተኛ አድርጎ ተጠባባቂ መረጣት። በሴቶች አትሌት ጉዳፍ ጸጋይ አንደኛ፣ አትሌት መዲና ኢሳ ሁለተኛ፣ አትሌት እጅጋየሁ ታዬ ሶስተኛ ሆኑ። አትሌት ፍሬወይኒ ሀይሉ ወደ መገናኛ ብዙሃን መውጣቷን ተከትሎ የአትሌቲክስ ፌዴሬሽን ሰዎች የተወሰነ ማሻሻያ አድርገው ተጠባባቂ ብትሆኝም እኮ መወዳደር ትችያለሽ ብለው ፓሪስ ድረስ ወሰዷት። ነገር ግን ፓሪስ ከደረሰች በኋላ የተገባላት ቃል ፍጹም ሊተገበር አልቻለም። እንዲያውም በማግስቱ ትኬት ቆርጠው ወደ ሀገርሽ ተመለሽ ብለው ሸኟት። ይህን ጊዜ ድጋሚ አትሌቷ የኢትዮጵያ ህዝብ ይፍረደው ማለት ጀመረች። በ24 የቤት ውስጥ ሻምፒዮና በ1500 ሜትር ወርቅና የተሻለ ሰዓት አላት። በ5000 ሜትር የ24 የዓለም ምርጥ ሶስተኛ ሰዓት የነበራት፣ በ1500 ሜትር ውድድር በተጠባባቂነት ተይዛ የነበረችው አትሌት ፍሬወይኒ ሀይሉ ከሁለቱም ርቀቶች እድሉን ሳታገኝ ከኦሎምፒክ ውጭ ሆና አሁን ወደ ሀገሯ ተመልሳለች። የኢትዮ ኪክ አድሚን ማርታ በላይ እዛው ፓሪስ በሚገኝ አትሌቶች ጌም ቪሌጅ በር ላይ አውቶቡስ ውስጥ ሆኖ ጉዞ ወደ ሀገራቸው የጀመሩትን አትሌት ፍሬወይኒ ሀይሉና አትሌት እጅጋየሁ፣ አትሌት መድኃኒትና አትሌት ኤርሚያስን ለማነጋገር ጥረት አድርጋ ነበር ይላል ይህን ዜና ለመስራት መረጃዎችን ስናገላብጥ። በተለይ አትሌት ፍሬወይኒ ሀይሉን በተወሰነ መልኩ ለማነጋገር ብትችልም ለፓሪስ ኦሎምፒክ ከቀረቡት አትሌቶች የተሻለ ሚኒማ ይዛ ከኦሎምፒክ ሳትወዳደር መመለሷ ስሜቷን የጎዳው ሲሆን፣ ፍሬወይኒ የኢትዮጵያ ህዝብ ይፍረደው ከማለት ውጭ ስሜቷን እጅጉን በመጉዳቱ እኛም ዝምታና ሀዘን የተሞላበት የፍሬወይኒን ፍላጎት በመጠበቅ
ለማድረግ መረጃውን ባጭሩ ለማጋራት ከፎቶ በዘለለም ለማድረግስ በሰፊው ለማውራት ሐሳቡንም ድፍረቱንም አላገኘንም ትላለች። ለመሆኑ አትሌት ፍሬወይኒ ኃይሉ ማነት? እንዴት ያለ ውጤት ሳስመዝግባለች? ሁሉ ስፖርት ያለፈ ታሪኳንና ሰዓቷን ለማየት ሞክሯል ፍሬወይኒ ኃይሉ? በርግጥ ሁሉ ስፖርት መረጃዎችን ለማየት በመከረበት ጊዜ ባመጣቻቸው የሜዳሊያ ብዛቶችና ታሪኮች ከጉዳፍ ያነሱ ሆነው ይታያሉ። በ24 ግላስጎ 1500 ሜትር የወርቅ ሜዳሊያ አምጥታለች። በ22 ቤልግሬድ ቦልድኑር ሻምፒዮንሺፕ 800 ሜትር የብር ሜዳሊያ አምጥታለች። በ23 ሪጋ 1 ማይል የብር ሜዳሊያ አምጥታለች። ምርጥ ሰዓት ተብሎ የተመዘገቡት በ800 ሜትር 1 ደቂቃ 57 ሴኮንድ ከ57 ማይክሮ ሴኮንድ በ21 በክሮዞ ገብታለች። በዩጂን 23 1500 ሜትር 3 ደቂቃ 55 ሴኮንድ ከ68 ማይክሮ ሴኮንድ ገብታለች። 2000 ሜትርን 5 ደቂቃ 25 ሴኮንድ ከ86 ማይክሮ ሴኮንድ በዛግሬብ 21 የገባችበት ጊዜ ነው ይላል ታሪኳ። በክሮዞ በተመሳሳይ በ23 በ3000 ሜትር 8 ደቂቃ 26 ሴኮንድ ከ61 ማይክሮ ሴኮንድ ገብታለች። 5000 ሜትርን በዩጂን በ24 14 ደቂቃ 20 ሴኮንድ ከ61 ማይክሮ ሴኮንድ ገብታለች። 800 ሜትር 2 ደቂቃ ከ00 ከ46 የገባችበት ሰዓት ነው። ጊዜው 2023 ነው። በቶሩን 1500 ሜትር 3 ደቂቃ 55 ሴኮንድ ከ28 ማይክሮ ሴኮንድ በ24 የገባችበት ጊዜ ነው። አትሌት ፍሬወይኒ ኃይሉ ከነ ቅሬቷ ታሪኳንም ተሳትፏንም በፓሪስ ሳታረጋግጥ ወደ ሀገር ቤት ተመልሳለች። ይህን ክፍተት በተመለከተ በርካታ የመገናኛ ብዙሃን በተለይ በትግርኛ የሚሰራጩ መገናኛ ብዙሃን ይቺ አትሌት የተገፋችው በጉዳፍ ጸጋይ ነው ብለው ያምናሉ። ለዚህም መቀመጫውን በክልሉ መቀሌ ያደረገው ኤፍኤም 104 ጨምሮ ሌሎች የሶሻል ሚዲያ ዩቲዩብ እና የማህበራዊ ገጾች በስፋት አጋርተውታል። ከነዚህ ውስጥ ጉዳፍ እኔም እኮ የትግራይ ተወላጅ ነኝ፣ በግል ህይወት ያትግቡ እባካችሁ ተውኝ በሚል ስሙን የጠቀሰችው አትሌት የማነ ጸጋይ በኤፍኤም 104 ገብተው ካወሩ ሰዎች አንዱ ነው። ለመሆኑ ይህ የቀድሞ አትሌት ምን ውጤቶችን አስመዝግቧል? ምን ታሪክስ ነበረው? የሚለውን ሁሉ ስፖርት መረጃዎችን ከቀኝ ወደ ግራ ለማገላበጥ ሞክሯል። የማነ ጸጋይ የቀድሞ አትሌት ሮተርዳም ማራቶን እንዳሸነፈ ታሪኩ ያሳያል። በሮተርዳም ማራቶን 2 ሰዓት ከ04 ከ48 በመግባት ታሪክን ማስመዝገብ የቻለ አትሌት እንደሆነ ይገልጻል። በ2015 በቤጂንግ ማራቶን የብር ሜዳሊያ ማምጣቱም እንዲሁ የተገለጸ ሌላኛው ታሪኩ ነው። አጠቃላይ የረጅም ርቀት ሯጭ የነበረው ይህ አትሌት ግማሽ ማራቶንን በቼክ ሪፐብሊክ 1 ሰዓት ከ01 ከ37 ማይክሮ ሴኮንድ በመግባት መጋቢት 2010 በፈረንጆች እንዳሸነፈ መረጃ ያሳያል። በ2012 አፕሪል 15 በሮተርዳም ኔዘርላንድስ 2 ሰዓት ከ04 ከ48 በመግባት የማራቶን ውድድርን ማሸነፍ ችሏል። ይህ ሐሳብ የሰጠውና ጉዳፍ በትግርኛ መግለጫ የሰጠችበት ጉዳይ በማህበራዊ ሚዲያ በርካቶች መነጋገሪያ ሆኗል። ሁሉ ስፖርት ይህንን ዘገባ ሲያቀርብ በገለልተኝነት ለእናንተ ትረዱት ዘንድ መረጃውን ለማድረስና በኮሜንት አንዳንድ ሰዎች ጉዳዩ ምንድን ነው የሚል ጥያቄ ማቅረባቸውን ተከትሎ ነው። የእኛ እምነት ግን እናንተ ግንዛቤውን በራሳችሁ አንደበት በራሳችሁ መረጃ ሳትወዛገቡ ትወስዱ ዘንድ ነው። ለማንኛውም ግን ውድድሯን የምታደርገው ጉዳፍ ጸጋይ መልካም እድል እንዲገጥማት እንመኛለን። እኒህ አይነት ውዝግቦች የአትሌቶችን ህይወትና ውጤታማነት ይጎዳሉና በመነጋገር ጉዳዩ ወደ ማህበራዊ ሚዲያና ወደ ህዝብ ሳይደርስም የመፍታት ባህሉ ቢኖር መልካም ነው የሚል መልእክት አለን። ከሁሉ ስፖርት ልዩ ዘገባችንና በቀን መልካም ጊዜ እንዲሆንላችሁ እንመኛለን።